አሁን ያለም ዜናን እናስቀድም ማን ተጋፍቶ ስለሽ የዲደብሊው ዜና ተናስተልኝ አድማጮች በቅድሚያም አርስተ ዜና በሱዳን በኩል የኢትዮጵያ የአየር ክልልን ጥሶ ወደ ትግራይ ሊያልፍ ነበር የተባለ ጦር መሳሪያ ጫና አውሮፕላን በኢትዮጵያ አየር ኃይል ተመቶ መጣሉ ተዘገበ። ለሊት ላይ ተመታ የተባለው አውሮፕላን የማን እንደሆነ እንደማይታወቅም ተገልጧል። በሰሜን ኢትዮጵያ ለአምስት ወራት ያህል የቆየውን የተኩስ አቁም በመጣስና ውጊያውን ዳግም በማስጀመር የኢትዮጵያ መንግስትና የትግራይ ኃይላት ተካሰሱ። በሰሜን ወሎና ደቡብ ትግራይ አዋሳኝ አካባቢዎች የከባድ ጦር መሳሪያ ተኩስ ልውውጥ መስማታቸውን አንዳንድ የቆቦ ከተማ ነዋሪዎች ለዶቼ ቬለ ዲደብሊው ተናገሩ። የሰሜን ወሎ ዞን የሰላምና ጸጥታ የበላይ ኃላፊም ውጊያ መኖሩን አረጋግጧል። ሙሉ ለሙሉ በሃይድሮጂን ኃይል የሚንቀሳቀስ የባቡር መጓጓዣ ጀርመን ውስጥ አገልግሎት መስጠት መጀመሩ ይፋ ሆነ። አገልግሎት መስጠት የጀመሩት 14ቱ የሃይድሮጂን ባቡሮች በአመት 1.6 ሚሊዮን ሊትር ነዳጅ ከመጠቀም ይታደጋሉ ተብሏል። ዜናው በዝርዝር በሱዳን በኩል የኢትዮጵያ የአየር ክልልን ጥሶ ወደ ትግራይ ሊያልፍ ነበር የተባለ ጦር መሳሪያ የጫነ አውሮፕላን በኢትዮጵያ አየር ኃይል ተመቶ መጣሉ ተዘገበ። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የጦር አውሮፕላኑ በመከላከያ መመታቱን በይፋዊ የትዊተር ገጻቸው ጽፏል። የኢትዮጵያ ዜና አገልግሎት በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌውን ጠቅሶ ዘገበው አውሮፕላኑ ተመቶ ወደቀው ለሊት ነው። በሱዳን አድርጎ የኢትዮጵያ የአየር ክልልን በመጣስ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ ነበር የተባለው አውሮፕላን የጦር መሳሪያ ጭኖ እንደነበረም ተዘግቧል። ለሽብር ቡድኑ የጦር መሳሪያ ሊያቀብል ነበር የተባለለት አውሮፕላን የማን እንደሆነ እንደማይታወቅም ሜጀር ጀነራሉ መናገራቸውን ኢዜአ ዘግቧል። በኢትዮጵያ መንግስት ኃይላትና በትግራይ አማጽያ መካከል ውጊያ መጀመሩን የፈረንሳይ ዜና አገልግሎት ዘገበ። ሮይተርስ የዜና ምንጭ በበኩሉ በሰሜን ወሎ ቆቦ ከተማ አካባቢ ውጊያው መጀመሩን የአካባቢው ነዋሪዎችን ጠቅሶ አትቷል። በሰሜን ወሎና ደቡብ ትግራይ አዋሳኝ አካባቢዎች የከባድ ጦር መሳሪያ ተኩስ ልውውጥ መስማታቸውን አንዳንድ የቆቦ ከተማ ነዋሪዎች ለዶቼ ቬለ ዲደብሊው ተናግሯል። የሰሜን ወሎ ዞን የሰላምና ጸጥታ የበላይ ኃላፊ ኮሎኔል ኃይለማርያም አምባዬ ይህንኑ ለዶቼ ቬለ አረጋግጧል። በግዳን ወረዳ ወደ ግራ በኩል ነው ጠባብ በር የሚባል አለ እና በሁለት አቅጣጫ ነው ለመውረር እየሞከሩ ያሉት። አንደኛው በዞዝን አካባቢ ራማ የሚባል አለ፣ በዚያ በሁለት አቅጣጫ ነው። ስለዚህ እኛ የመከላከል ስራ ነው የያዝነው። አንድ የቆቦ ከተማ ነዋሪ በስልክ ዛሬ ለዶቼ ቬለ እንደተናገሩት ከከተማይቱ በምዕራብና በምስራቅ አቅጣጫዎች የከባድ ጦር መሳሪያ ልውውጥ እንደነበር ከአካባቢው መረጃ ደርሷቸዋል። ማንነታቸው እንዳይገለጥ የፈለጉት ነዋሪ ከሌሊቱ 9 ሰዓት ጀምሮ የከባድ ጦር መሳሪያ ይሰማ እንደነበር ተናግሯል። ተኩሱ ይሰማ የነበረውም በምዕራብ በዋጃ በኩል ጀመዶ በሚባል አካባቢና በምስራቅ ራማ ኪዳነ ምሕረት በሚባል ተራራ አካባቢ አቅራቢያ መሆኑን ተናግሯል። ሌላኛው ማንነታቸው እንዳይገለጥ የፈለጉ የአካባቢው ነዋሪ በበኩላቸው ከቆቦ ከተማ በርቀት በሚገኙ ሁለት አቅጣጫዎች በከባድ ጦር መሳሪያ የታገዘ ተኩስ እንደነበር ገልጧል። የቆቦ አካባቢ ነዋሪዎችና የሰሜን ወሎ ዞን ባለስልጣናት እንዳስታወቁት ዛሬ ማለዳ ላይ የተጀመረው ግጭት እስከ ቀትር ድረስ እንደቀጠለ ነው። በሰሜን ኢትዮጵያ ለአምስት ወራት ያህል የቆየውን የተኩስ አቁም በመጣስና ውጊያውን ዳግም በማስጀመር የኢትዮጵያ መንግስትና የትግራይ ኃይላት ተካሰሱ። የህወሓት ቃል አቀባይ ጌታቸው ረዳ ዛሬ በይፋዊ የትዊተር ገጻቸው በደቡብ ግንባር በኩል ጦርነት እንደተከፈተባቸው ገልጧል። የአማራ ልዩ ኃይል ክፍሎችን በክልሉና ከዚያ ባሻገር ያሉ የአማራ ሚሊሻዎችን እንዲሁም የወሎ ፋኖችን በመጠቀም ለሳምንት ከቆየ ትንኮሳ በኋላ የመንግስት የደቡብና ስድስተኛው እዝ መጠነ ሰፊ ማጥቃት ዘመቻ በመክፈት ውጊያውን ተቀላቅሏል ሲሉ በእንግሊዘኛ ቋንቋ ጽፏል። የኢትዮጵያ መንግስት በበኩሉ ጥቃቱን የጀመረው ህወሓት ነው ብሏል። ይህንን አስመልክቶ የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ዛሬ ረፋዱ ላይ በሰጠው መግለጫ ህወሓት ተኩስ አቁሙን በይፋ አፍርሷል ሲል ከሷል። ከመንግስት በኩል የቀረቡለትን በርካታ የሰላም አማራጮች ሁሉ ወደ ጎን በመተው የሽብር ቡድኑ ህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በመስራቅ
ግንባር በቢሶበር በጆብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟልም ብሏል። ውጊያው ዳግም መቀስቀሱ የተነገረው ሁለቱ ኃይላት ሰላማዊ መፍትሄ ለመሻት እንዲነጋገሩ ጥረቱ በቀጠለበት ወቅት ነው። ኢትዮጵያ ከአምስት ወራት በኋላ ወደ ጦርነት መመለሷን እንዳስደነገጠው የተባበሩት መንግስታት ድርጅት አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬሽ ዛሬ ከተባበሩት መንግስታት ድርጅት የጸጥታ ምክር ቤት ስብሰባ አስቀድሞ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ግጭት በመቀስቀሱ እጅግ ማዘናቸውንና መደንገጣቸውን አስታውቋል። ኢትዮጵያ ወደ ቀደመው የተኩስ አቁም በአስቸኳይ እንድትመለስ ተማጽኗል። አጠንክሬ የሚጠይቀው በአስቸኳይ የተኩስ አቁም እንዲደረግና የመንግስትና የህወሓት ሰላም ድርድርም እንዲቀጥል ነው ብሏል። ጉተሬሽ በጦርነት በተመሰቃቀለው የሰሜን ኢትዮጵያ የሰብአዊ እርዳታ አቅርቦት ሙሉ ዋስትና እንዲሰጥም በተጨማሪ ጥሪ አቅርቧል። ጋምቤላ ክልል ከደጋው አካባቢ በሚጥል ዝናብ ምክንያት በተከሰተ ጎርፍ በአምስት ወረዳዎች የውሃ መጥለቅለቅ በመድረሱ ከ7000 በላይ ሰዎች መፈናቀላቸው ተገለጸ። ቤቶቻቸው በጎርፍ መጥለቅለቁን የአካባቢው ባለስልጣናትና ተፈናቃዮች ለዶቼ ቬሌ ተናግሯል። ከኢታንግ ወረዳ አቶ ጌንጋች ሰሞኑን ከደጋው የሀገሪቱ አካባቢዎችና ከደቡብ ሱዳን በመጣ ጎርፍ እርሳቸውን ጨምሮ በርካታ የቀበሌያቸው ነዋሪዎች ተፈናቅለው መንገድ ዳር እንዳሉ አስረድቷል። ይተን ይወርዳ ላሪ ወርዳ ይካ ወርዳና ማኮይ ወርዳ ወንቶር ወርዳ ፈናቀሉ ተከላላ በነዚ ባምት ወርዳዎች ትዋቺ 754 ትራም ከባተ ጉዳት ተከላላ የምኖርበት ቤቶች ተወዝዶ ተወደዋል። ንብረቶች ተወደዋል። ፍየሎችና በጎች የተወሰነ እንትን አድርጓል። አካባቢያቸው ሜዳማ በመሆኑ መኖሪያ ቤቶች በጎርፍ የተዋጡ ሲሆን በርካታ ንብረቶች ደግሞ ብልሽት ደርሶባቸዋል። እንስሳቱም የሚመገቡት ሳር የለም ብሏል። የኢታንግ ወረዳ ምክትል አስተዳዳሪ አቶ ማሉት ጋዴድ በበኩላቸው በኢታንግ ልዩ ወረዳ የሶስት ቀበሌ ነዋሪዎች በጎርፍና በባሮ ወንዝ ሙላት ምክንያት መፈናቀላቸውን ተናግሯል። የጋምቤላ ክልል አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤል ሙን በበኩላቸው በክልሉ በአጠቃላይ የክረምቱ ዝናብ በፈጠረው ጎርፍ በጋምቤላ ክልል አምስት ወረዳዎች 7700 በላይ ሰዎች መፈናቀላቸውን አመልክቷል። አደጋው የደረሰበትንም ቀን አክሏል። ወንዝ ደግሞ ዝናብ ነው ከተራራ ነው የወጣው። ብዙ ያለው እኮ ህጻናትና ሴቶች ጋጋ መንገድ ላይ ነው ያለው። በፈራጅ ነው አሁን የተቀመው። በችበት እንዳለ ውሃ ገብሷል። አሁን አራተኛ ቀን ነው ዛሬ። በጎርፍ ለተጎዱት ወገኖችም የዕለት ምግብና የመጠለያ እርዳታዎችን ወደ አካባቢዎቹ ለመላክ ጥረት እየተደረገ እንደሆነ ኃላፊው መናገራቸውን የባህር ዳር ወኪላችን ዓለም ነው መኮንን ዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶች ቬሌ ዲደብሊው ሬዲዮ ዜና ነው። ዩናይትድ ስቴትስ ከ25 ዓመታት በኋላ በሱዳን የሹመቻቸው አምባሳደር ካርቱም መድረሳቸውን የፈረንሳይ ዜና አገልግሎት ዘገበ። አሜሪካ ሱዳንን ከአሸባሪ መዝገብ ላይ ካነሳች በኋላ ለመጀመሪያ ጊዜ የተሾሙት አምባሳደር ጆን ጎድፍሬ ሱዳን ዋና ከተማ የገቡት ዛሬ መሆኑን ካርቱም የሚገኘው የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ መጥቀሱን የዜና ምንጩ ዘግቧል። የኦመር አልበሽር መንግስት አሸባሪነትን ይደግፋል በሚል ዩናይትድ ስቴትስ ሱዳንን በአሸባሪነት መዝገብ ላይ ያሰፈረቻት እንደ ጎርጎሮስ አቆጣጠር በ1993 ዓ.ም ነበር። ሙሉ ለሙሉ በሃይድሮጅን ኃይል የሚንቀሳቀስ የባቡር መጓጓዣ አገልግሎት ጀርመን ውስጥ አገልግሎት መስጠት መጀመሩ ይፋ ሆነ። መሰል ባቡር በዓለም የመጀመሪያው መሆኑንም የጀርመን ባለስልጣናት አስታውቋል። በሃይድሮጅን ኃይል የሚንቀሳቀሱት 14 ባቡሮች ቀደም ሲል ታህታይ ሳክሶኒ ግዛት ውስጥ በነዳጅ ኃይል ይሰሩ የነበሩ 15 ባቡሮችን መተካታቸው ተገልጧል። የጀርመን መንግስት ከነዳጅ ይልቅ የሃይድሮጅን ኃይልን እንደ ንጹህ የኃይል ምንጭ በስፋት ለመጠቀም ድጋፍ ማድረጉን እንደሚቀጥል ይፋ አድርጓል። አገልግሎት መስጠት የጀመሩት 14ቱ የሃይድሮጅን ባቡሮች በአመት 1.6 ሚሊዮን ሊትር ነዳጅ ከመጠቀም ይታደጋሉ ተብሏል። በታህታይ ሳክሶኒ ግዛት አገልግሎት መስጠት የጀመረው በሃይድሮጅን ኃይል የሚንቀሳቀስ የባቡር መጓጓዣ ፕሮጀክት 92 ሚሊዮን ዶላር እንዳስወጣም አሶሺየትድ ፕሬስ ዘግቧል። የባቡሮቹ አምራች ኩባንያ ፈረንሳይ ውስጥ ከሚገኘው አልስቶም መሆኑ ተገልጧል። ለኃይል የሚውለው ሃይድሮጅን በአሁኑ ወቅት የሚመረተው ቁሶችን በኬሚካዊ ሂደት በማሳለፍ ነው ተብሏል። ወደፊት ግን ሶስት ዓመታት የሃይድሮጅን ኃይሉን ጀርመን ውስጥ ሙሉ ለሙሉ ታዳሽ ኃይል ምንጭ በሆነ መንገድ ለማምረት መታቀዱም ተዘግቧል። ይህ ዶች ቬሌ ሬዲዮ ነው። አድማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን።
በሱዳን በኩል የኢትዮጵያ የአየር ክልልን ጥሶ ወደ ትግራይ ሊያልፍ ነበር የተባለ ጦር መሳሪያ የጫነ አውሮፕላን በኢትዮጵያ አየር ኃይል ተመቶ መጣሉ ተዘገበ። ሌሊት ላይ ተመታ የተባለው አውሮፕላን የማን እንደሆነ እንደማይታወቅም ተገልጧል። በሰሜን ኢትዮጵያ ለአምስት ወራት ያለ ቆየውን የተኩስ አቁም በመጣስና ውጊያውን ዳግም በማስጀመር የኢትዮጵያ መንግስትና የትግራይ ኃይላት ተካሰሱ። በሰሜን ወሎና ደቡብ ትግራይ አዋሳኝ አካባቢዎች የከባድ ጦር መሳሪያ ተኩስ ልውውጥ መስማታቸውን አንዳንድ የቆቦ ከተማ ነዋሪዎች ለዶቼ ቬለ ዲደብሊው ተናገሩ። የሰሜን ወሎ ዞን የሰላምና ጸጥታ የበላይ ኃላፊም ውጊያ መኖሩን አረጋግጧል። ሙሉ ለሙሉ በሃይድሮጂን ኃይል የሚንቀሳቀስ የባቡር መጓጓዣ ጀርመን ውስጥ አገልግሎት መስጠት መጀመሩ ይፋ ሆነ። አገልግሎት መስጠት የጀመሩት 14ቱ የሃይድሮጂን ባቡሮች በአመት 1.6 ሚሊዮን ሊትር ነዳጅ ከመጠቀም ይታደጋሉ ተብሏል። ዜናው በዚሁ አበቃ። መልካም ጊዜ።